Varmış bir yokmuş ender zaman içinde. Aşkın gözü kör olmuş oğlan kızı sevmiş. Yıllar geçmiş bir gün gelmiş. Senden de benden de yaramaz küçük o kalbimizin sevgilisi. Evimizin neşesi olur dermiş. Küsleri barıştırır, ortamı yatıştırır. Bazen de karıştırır, Urfalı küçük o. Ailenin göz bebeği, Urfalı küçük o. Herkesin sevgilisi, Urfalı küçük o. Herkesin sevgilisi Urfalı küçük a. Bir sesten hop yanında Urfalı küçük a. ተመልከተው ሐሰን ምንድነው እንዴ ምንድነው እንኳን ሐሰን አባከን ነገር አይልጂ ምንም ነገር ሊገባኝ አልቻለም መምህር ሲጋራ ይዤ ነበር እና ፈነዳ አልገባኝም ለምንድነው እዚ ሲጋራ መታጨሰው አይ መምህር የምማጨስ ነው ማለቴ ለኩስኩት እንጂ ወደ ውስጥ አላስገባውትም እናሱ ምንም ችግር እንደሌለው ነው መታሰበው ጋና እኮ ወጣት ሰው ነው እድሜህን ባልባሌ ነገር መጨረስ አለብህ በዚህ ላይ ደግሞ ትምርት ቤት ውስጥ እንዴት ታጨሳለህ ለዚያውም ተማሪዎች ይያሉ እኛ በሰነ ምግባር ታነጻው እንዲያድጉ ጥረት እናደርጋለን አንተ ግን ምን ያደረክ እንዳለ ተመልከት ስራህ ተማሪዎቹን መንከባከብ እንጂ ሲጃራ ማጨስ እንዲለምዱ ማድረግ አይደለም እይ ቅርታ አድርግልኝ መምህር እንደዚህ አይነት ነገር ሁለተኛ አይደገመኝ በላሁን ዞር በልልኝ ከዚህ ሂድና ጥላሸትህን አጽዳ ተመልከተው ይሄን እንጂል እስኪ ተመልከተው ምን የሆነ ነው ሲጃራ ይመስላል ግን ትክክለኛ ሲጃራ አይደለም የሆነ ሰው የሆነ ተንኩል ሰርቶበት ነው ቆይ አንተ ስታስበው እንደዚህ አይነት ነገር ማን ሊያደርግ የሚችል ይመስላል መምህር አንተ ቢሮ ጠርተና ነገረው እንዴ አይ አሁን እንኳን ብንተው ነው የሚሻለው እንዲያውም ጥሩ ነገር ነው ያደረገው ለአሁን ብንተው ይሻላል ጥሩ ስራ ነው የሰራው ስለዚህ እንለፈው እሺ በትክክለኛው መንገድ እንቅስቃሴው መስራት እንድትችሉ ይሄንኛው ግራችሁን በደንብ አርጋችሁ መለጠጥ መቻል አለባችሁ። ትንሽ ገፋ አድርካችሁ እና ህመም ሲሰማችሁ ነገሩኝ እሺ? እሺ። ያማል? አይ ብዙ ያማም። በጣም አሪፍ። ሁላችሁም ጥሩ ለውጥ ያመጣችሁ እንደሆነ ይሰማኛል። ነገ ሌሎች እንቅስቃሴዎችን በደንብ እንሰራለን። ለዛሬ ግን በዚህ በቀራል ረፍት አድርጉ። እሺ እና መሰግናለን መልካም ቀን እና መሰግናለን። በጣም ነው ደከመኝ። ኡፍ። ሞጊ? እንዴ? እንዴት ነው መምጃን? መቼ ነው የመጣው? አላየሁም እኮ። ልምምዳችንን ስለጨረስን አሁን መሄድ እንችላለን። ትንሽ ጠብቀኝ እሺ? አሰልጣኝ ሁሊያኑ የምትባለው አልሽም ነበር? ታዲያ ጎረምሳ ምንድነው? አበድክ እንዴ? እንዴት ነው እናትህን በዚህ መልኩ የምታዋራት? ድሮስ ያባቱ ልጅ አይደል? አባዬ ስለዚህ ነገር ቢሰማ ምን ሊፈጠር እንደሚችል አስበሽዋል? በጣም ነው የሚናደድብሽ። ስለዚህ ምን እናደርጋለን መሰለ? አባቴ እንዳይናደድ ምንም ነገር አንነግረውም እሺ? እማዬ ምን እያልሽ ነው ያለሽው? አባቴ እንደዋሸው እየነገርሽ ነው? እንደሱ አይደለም ግን የማይመስል ነገር አትናገር እሺ? ከዚህ በፊት በመድር ላይ ያለው ብቸኛው እንዳባዬ እንደሆነና ባንቺ መክናት መብት እንዳለ ስትናገር ያልሰማሁም እንዴ? ምንም ወደ
የሚዘይ ነገር የለም ስለዚህ አሁንን አደርጋለሁ አሁንን እጄ ነግራለሁ ምንድነው የምትታደርገው አሁንቱን አፈነዳለሁ ያባት ልጅ ነው አላልኩሽም የማይመስል ነገር አትናገር መመዝጃን ምንም ማድረግ አትችልም ነው ደዚህ ልጅ ነገሩን እንደምታስበው አይደለም እሺ እነቱን ያስረዳሃለሁ አሰልጣኙ ላይ ቀዶ ጥገና አድርጋለች እና አሰልጣኝ ሁሴን ደግሞ የመጣው እሷን ለመተካት ነው በስራ ለም ላይ እንደዚህ አይነት ነገር ደግሞ ያጋጥማል አንድ ሰው ሲቀር ትርፍ ሰዓት ያለው ሌላ ሰው ደግሞ ይተካል ማለት ነው ገባ አይደል ልጅ እኔ አገባኝም እነግራለሁ ውይ በፈጣሪ እባክህ እንደዚህ ደረቃቱን አይደለም በቃ እኔ እነቱን እነግራለሁ ከዚህ የተፈጠረው ለአባዬ እነግራለሁ እሺ በቃ እንዳትናገር ምን ላድርግልህ ምን ትፈልጋለህ የኪስ ገንዘብህን እጨምርልሃለሁ እንስማማለን አይደል ካለበለዚያ ይቅርብህ አይ ማዬ በገንዘብ ልትደልኛችሁም እንደው የቢክስታኑ የቅርጫት ኳስ ጨዋታን ከጓደኞች ጋር የምታይበት ትኬት ገዛላችኋለሁ ምን ይመስላል እሺ እሺ በቃ ለማንም ሰው አልናገርም በቃ አልናገርም እሺ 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 አልናገርም ሄሎ መሆነኝ እንዴት ነሽ ወይዘሪት አሚየት ምን ፈልገ እንደደወልክ ንገረኝ አቶ ማሁ ስራ ላይ ነኝ ብንጋባ ምን ይመስልሻል አሚየት አንተ ምንድን ነው ያልከው መሞት ፈልጋል እንዴ? ምን አይነት ቅልድረም ትቀልደው? ቶላት እና ደጂ ጃሚያት። ነገ መህመት ጃንንና ኤጄን ወደ ትልቁ ቤት ወስዳቸዋል። ያው አንቺም መምጣትሽ አይቀርምና እንደዚህ አታናገርኝ እሺ ማሁ? እባክህ በዚህ መልኩ አታናገርኝ። ይኸውልሽ በጊዜ ተዘገጃጅ። ካልሆነ ግን አንቺን የምጠብቅበት ትግስት ስለሌለኝ ትቼሽ ነው። ዝጋው ማሁ። አለበለዚያ አሁኑን ነው መከሰ ዝጋው ይያለው። ዝጋው። ቆይ ቆይ እንዴ? እንዴ? ፈጣሪ ሆይ ቁጡናት። ወይዘሮ ሲና ቡና ደርሷል። ወይ እታሜት እንን ቡና የምንጠጣውኛ ነን መሰለኝ። በጣም ደክሞቻል። ናገባ ምን ተፈጥሮ ነው? ምን ሆና ነው? ከስፖርት ቤት ስለመጡ ትንሽ ደክሟቸው ነው መሰለኝ። ያው በጣም ደክሟት መሆን አለበት። ሲና አሊ ባክቶን ለተኛበት ኡፍ ደክሞኛል። አዙ ቡለንት ባክ እንዳትነካኝ መተኛ ትፈልጋለህ? ምንድን ነው? እንዴት ያናደዳል? የምር ያበሳጫል። እኛ በፍጥነት ወደ ቤት እንመጣለን። ቤት ውስጥ የሚጠበቀን ግን ይሄ ነው። ያሳዝናል። ስለዚህ በመጣንበት ፍጥነት ፈጠን ብለን እንሂዳ። ወዴት? አላውቅም። ከፈለግን አንድ ሁለት ማለት እንችላለን። የእውነት? በጣም አሪፍ ሀሳብ ነው። አንዳንዴ ኮምጡቅ ነህ። ቆይ እሺ እናቴ ስትነቃ ምንድን ነው የምትሏት? ሰማይ አባዬና ቡለንት መተው ነበር እና ጭልጥ ያለ እንቅልፍ ወስዷችሁ ሲያዩ ተመልሰው ወጡ ብለህ ነገራቸው። እሺ እንዳትረሳ። እሺ እንደውም እንደዚህ በላቸው። ሰማይን ከወንድም ቡለንት ጋር እቅፍ አበባ ይዘው መተው ነበር በላቸው። እሺ ከዚያ ወደ ቦስፈረስ ለራት ይዘዋችሁ ሊሄዱ ነበር። ነገር ግን እንደዚህ ተኝታችሁ ሲያዩ በጣም ተናደው ወጡ በላቸው። እነሱ ለእናንተ ብለው በጊዜ ሲመጡ እናንተ ግን ተኝታችኋል እና አዝነው ወጡ በላቸው። ያልኩ ምንም ሳታስቀረ በደንብ ነገራቸው። እሺ እሺ ይሄንን ያዝ ሂድና ለራስ ብስኩት ግዛ። እሺ ቻው ይልል። ቻው። ኦ ይመቻ አባዬ። ራስ ተመልከት። እቺ ምንድናት? እቺ ምንድናት? ባላች መጣሽልኝ እኔ ቆንጆ። ጋዛች በጣም ጥሩ ነው። አሁን ደግሞ እናንተን የማጣመርበት ጊዜ ነው። እህቴ አሜት። አቤት መህመድ ጃን።
ሰው ግን ሳይወድሽ አይቀርም። ምን ምን የሚያስብል ነገር አለ እንዴ? መጥፎ ነገር ነው እንዴ? በጣም ንጹህ ልብ ነው ያለው። በጣም ምርጥ ሰው እኮ ነው። ልቡ እንዴት አድርገን ያየው ደግሞ አንተ? እመኚኝ ማሁ በጣም የዋህ የሆነ ሰው ነው። ጥሩ ነው። መንግስተ ሰማያት ይገባል። ምን አገባኝ? ስለማይመለከተኝ ነገር ያወራል። አብራችሁ ብትሄዱ ጥሩ ይመስለኛል። ወዴት ነው ደግሞ? ወደ እራት። እራት? ስማኝ ማማሆ፣ ከእሷ የተሻለች ሴት ማግኘት እችላለሁ ብለህ እንዳታስብ። ያው አንተ ካልክ እሺ። ያሺምም በጣም ጥሩ ሴት ናት እና ትወደኛለች። ነገር ግን ያው ማለቴ ከእሷ ጋር አብረን መሄድ የምንችል አይመስለኝም። እድል ያለን አይመስለኝም። እሷ ኃይለኛ ነች፣ እኔ ደግሞ ለስላሳ ነኝ። እንጃ ብቻ። ለዚህ እኮ ነው ወደ ሀሜት ማየት አለብህ የምልህ ማሆ። ግን እኮ እችኛዋ አናቴ ለሁለት ሰንጥቃ ነበር እኮ። እሺ ማሆ፣ ብዙ ጠንካራ ፍቅሮች የሚገናኙት ከትልቅ ግጭቶች በኋላ ነው። ሌላንና መኮንንም መውሰድ ትችላለህ፣ ለምሳሌ ማለት ነው። ኧረ እባክህ፣ ሌላን መኮንኑን ጭንቅላቱን ፈንክተው ነበር እንዴ? ዝም ብለህ አናግራት ማሆ፣ ዝም ብለህ ሂድ። ተወዳጇ ውዷ ሀሜት እዛው ሆነ ማውራት ትችላለህ ሰውዬ። እሺ እዚህ ሆኜ እነግርሻለሁ። ዛሬ ማታ ከተመቸሽ፣ ፈቃድ ካገኘሽ፣ እንዲሁም ደግሞ ከልብሽ ከፈለግሽ፣ እናም ፈጣሪ በቸርነቱ ከድንገተኛ ነገር ጠብቆ ካቆየን፣ ልጆቹን ሊንከባከባቸው የሚችል ሰው ስላለ ወጣ ብለን እራት ብንበላ ብዬ ልጠይቅሽ ነበር። አላውቅም፣ ምናልባት አንቺ ማብረሽኝ መውጣት የምትፈልጊ ከሆነ እራት ብንበላ ደስ ይለኝ። ምን ይመስልሻል? በጣም የተዋበ ምሽት አብረን የምናሳልፍ ይመስለኛል። እና እኔም የልቤን ላወራሽ እፈልጋለሁ። እኔ አላውቅም፣ ሰዎች ቢሆን የሚያሙን አይመስልህም? አንቺ እሺ ካልሽ ስለ እነሱ ምንም ነገር አያሳስብሽ። አፋቸውን አዘጋቸዋል። እሺ በቃ እንግዲህ። እንግዲህ በጣም አስቸጋሪ ሰው ነው። እንኳን ደህና መጣ ሰላዬ። ውሎ እንዴት ነበር? ተመቸ? አሪፍ ነበር። ነይ እኔ ቆንጆ እንቅልፍሽ መጣ አይደል? ማሁን ያደረሳችሁ? አይ ወንድም ያህያ ነው ያመጣን። ወንድም ማሁ ስራ ነበረበት። እንሂድ በቃ ላስተኛሽ አይደል? እንሂድ ነው ውድ። ቆይ እስኪ እናት ጋር ልደውልላት። አቤት አሊ። ከቅድም ጀምሮ ስልክሽን ስቀጠቅጥ ነበር። ለምንድን ነው የማታነሺው? ስፖርት እየሰራን ነበር እና ደግሞ የሙዚቃው ድምፅ ከፍ ስላለ ነው ሲጠራ ያልሰማሁት። ምን ነው ፈለከኝ እንዴ? እራት ግብዣ እንዳለብን ልነግርሽ ነው። መቼ? ለአንድ ምግብ ቤት የማስታወቂያ ስራ ልንሰራ ነው እና እራት ሊጋብዙን ፈልገዋል። ትመጫለሽ አይደል? ጊዜ እኮ የምናገኘው የረፍት ቀናት ላይ ብቻ እኮ ነው አሊ። እንዴ ስሚኝ፣ የጃፓን ምግብ ቤት ነው። ምግባቸው ለጤና ተስማሚ ነው፣ ጣፋጭ ነው። ሊያመልጥሽ አይገባም። ስለዚህ መሄድ አለብሽ እያልከኝ ነው? ልታበሳጨኝ እየሞከርክ ነው ልበል? ወይ ፈጣሪ! እሺ ዝጋው፣ በቃ ዝጋው። ኦ ፈጣሪ ሆይ! እናት ገና ለገና የሰውነቷን ቅርጽ ለማስተካከል እየሮጠች ስለሆነ ሁላችንም ተጨንቀን አለቅን እኮ። የጃፓን ሬስቶራንት አይደል እንዴ? ስማኝ መመጃን፣ የነገርከኝ ነገር በጣም አሪፍ ነው፣ ግን የት ነው የምወስዳት? አንተ የምታውቀው ጥሩ ቦታ አለ? እንደውም ለምን ሩስን ወደሚገኘው የክባብ ምግብ ቤት አልወስዳት? እንደውም እዛ ጥሩ የሚሆን ይመስለኛል። ግን ሰዎች ካዩን እንደውም ለአጋይ ነግሩትና ችግር ውስጥ እገባለሁ። በጣም ነው የሚያስፈራው፣ አጋይ ይገለኛል። አይ እሱን ተው እና እህት አሜትን የጃፓናውያን ምግብ ቤት ይዘሃት ሂድ። ይኸውልህ አሁን በጣም እየተለመደ ነው እና እዛ ብትወስዳት ነው የሚሻል። ማሁ የጃፓናውያን ምግብ ቤት ነው ያልከው? እዛ ከወሰድኳት በልቦ ውስጥ ትልቅ ቦታ ነው የሚኖርህ። አንተም ብዙ ባህሎች የምታውቅ አድርጋ ነው የምትቆጥርህ። እውነትህን ነው? አዎ እውነቴን ነው። በቃ ቻው፣ እኔ የምሰራቸው ስራዎች አሉኝ። ከኡርፋ ድረስ መጥተው ሳላገኛቸው እንዳይሄዱ ነው። አጋ፣ እነዚህን ጓደኞችህን አውቃቸዋለሁ? አይ አጋ፣ አንተ የምታውቃቸው እንኳን አይመስለኝም። ሌሎች ሰዎች ናቸው፣ ባዛር ውስጥ የሚሰሩ ሰዎች ናቸው። እሺ ሂድ። አደራ ግን ችግር ውስጥ እንዳትገባ። አመሰግናለሁ አጋ፣ በደንብ እጠነቀቃለሁ። አንቺስ የምትይ ነገር አለ? መቤት፣ ችግር የለውም። መመት ከተስማማ አስማማለሁ። በእውነት በጣም አመሰግናለሁ። ማሆ፣ ምንም አይነት ችግር ውስጥ እንዳትገባ። ምንም ሀሳብ አይግባ፣ አትስጋ አጋ። እሺ ደህና ሁን።
እሺ ደህና ሁኑ ቶሎ መለሳለሁ ኡርፋውስት የሚኖሩ ዘመዶች አሉሽ እንዴ እንዴት እስከዛሬ ድረስ አላውቅም አዎ አዎ አሉኝ የዘሮ ሲና አይ ሐሜት የጠየኩሽ ከዚህ በፊት ስትሰምቺ ስለማላውቅ ነው ባክሽ እንዳትቀየሚ ያው ድሩን ስላላገኘሁኩ ነው ያልነገርኩሽ ለዛ ነው እሺ በቃ ሂጂ ግድ የለም በቃ አራት ግብዣው ላይ ስንሄድ ልጆቹንም አየገና አስቀምጣቸዋለን ችግር የለውም ሂጂ አመሰግናለሁ በጣም አመሰግናለሁ የዘሮ ሲና እንዴ ሐሜት ድግስ ልትሄጂ ነው እንዴ በጣም አምሮብሻል አይ መህመት ጃን እንደዛ አይደለም የምን ድግስ ነው ድግስ ቤት እኔ ምን እሰራለሁ የምን ድግስ ነው የምታወራው እኔ አላውቅም እንዴ ግን አንድ ነገር ልነግርሽ እፈልጋለሁ ዛሬ ሜሽ ወንድ በፍቅርሽ ተጠልፎ እንደሚወድቅ ወቂ እንዴት ነው የምትናገረው ልጄ እንዴ እንደዚህ አይነት ነገር መናገር የለብም ሐሜት በጣም ይቅርታ ለንግግሩ አይ ምንም ችግር የለውም በቃ ልሄድና አሁኑ መልካም ጊዜ ይሁንልሽ ሐሜት ሂጂ እሺ ሐሜት ማንንም ሊያስቆምሽ አይችልም ረፍ ጎረምሳው ምንድነው የኔ ኪክ ወይ አይ ትንሽ ራቅ ብለህ እንድጠብቀኝ ነግሬሃል ነበር አንተ ግን በር ላይ ተገትረህ ትጠብቀኛለህ ምን አይነት ሰው ነህ ወይ በቃ ሰው ውስጥ ታስገባኝ ነው ቡና መጠጫ ልታደርገኝ ነው በቃ ሐሳብክ ወይ ምን ነገር አይፈጠርም በሁለት ሰዓት ውስጥ ተዘጋጅቶ መውጣት ከብዶሽ ነው አዎ ይከብዳል ሴት እኮ ነኝ ቀላል አይደለም አይ ለኔ እንደዚህ የምትዋቢ ከሆነም አልጠብቅሽ ይችላል ያስታውቃል አይደል በቃ እነሱንም ማውቋል ማለት ነው አይ እንዴት ያውቁብን ይችላል ይሁንሽ የአጋን መኪና ይዤ መምጣት ስላልፈለኩ የጓደኛዬ መኪና ተውሼ ነው የመጣሁት እሺ አንድ ነገር ልንገርሽ ውስጤን ለመረዳት ከፈለግሽ እስኪ ዝም ብለሽ አይኖችን ተመልክቻቸው ለምን ብዬ ነው ደግሞ አይኖችን ማያቸው እስኪ ተወኝ እፍ ምን አይነት ሰው ነው ለማንኛውም እውነቴን ነው በጣም አምሮብሻል ወይዘሪት ታሚያት እና መኪና ውስጥ ተቀምጠን ነው የምንውለው እንዴ ምንድን ነው አይ መጀመሪያማ ዞር ዞር እንላለን ከዚያ ቆንጆ እራት እንበላለን ከዛ በክብር ቤትሽ መልስሻለሁ አረረ የት ነው እሱማ ሚስጥር ነው ፈጣሪ ሆይ ሚስጥር ነው ይሄ ስድስተኛው ቅርንጫፍ ምግብ ቤታችን ነው ይገርማል ግን በፍጥነት እየተስፋፋችሁ ነው ብራቮ የመጀመሪያ ቅርንጫፋችንን አንካራ ውስጥ ነበር የከፈትነው የጃፓን አምባሳደር ሐሳቡን አቀርቦልን ነበር ከዚያ ቦድሩም ውስጥ ሁለት ቦታዎች ላይ ከከፈትን በኋላ ሌሎች ቦታዎች ላይም ሁለት ቅርንጫፎችን አስመርቀናል እና ከዚህኛው በኋላ ሌሎች ቅርንጫፎችን ለመክፈት ታስባላችሁ በሚገባ ከእናንተ ጋር አብረን መስራት የፈለግነውም ይሄንን አላማችንን ለማሳካት ነው በእውነት በጣም ትክክለኛ ምርጫ ነው የመረጣችሁ እኔ ምነግራችሁ ባለቤቴ ስለሆነ ብቻ አይደለም አንድ ምስጢር ልንገራችሁ አሊ ሱሺ በጣም ይወዳል እውነቴን ነው እንዴውም አንዳንድ ጓደኞቹ የሚያሹፉበት ገና ሲወለድ እናቱ የተቀለለችው በሱሺ ቅጠል ነው ይያሉ ነው እንግዲህ እንደዛ ነው እሺ ተነስ አይኔ ነው ባለው ይቅርታ ስለምናውቃቸው ነው ማለቴ ታባከው እንደሚ አቤት መቤት እሺ ካነገረላችሁ ምን እንደምንድነው አለን መቤት ልታመጣልን ይችላል አባከ ሁለት ላድርገው አስልግኝ እንደዚህ ተመችቶኛል እርግጠኛ ነህ አዎ ይኸውልሽ ልክ እንደዚህ አድርገሽ ጠቅለል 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 ስታደርጊው በደንብ ያነሳልሻል ቀላል ሞክሪው እስቲ እንግዲህ እሺ አመሰግናለሁ ምን እየተካሄደ ነው ያለው ምንድነው የተፈጠረው ምን እየተካሄደ ያለ ይመስልሻል እባካል ያትጃጃል በፈጣሪ ለኤጄ ጥሩ ሞግዚት ያገኘንላት ከስንት መከራ በኋላ ነው ፍቅር መጀመራቸው ይሁን ግድ የለም አብሮ መዝናናታቸውም ይሁን ግን ትዳር መስረተው ለመኖር የሚያስቡ ከሆነ ግን ችግር ውስጥ መግባታችን ነው ማለቴ ሐሜት ስራውን ካቆመች እንቸገራለን እኮ አሊ ምን እያልሽ ነው ያለሽው ወንድምሃው ከሌላ ዓለም የመጣ ሰው መሰለሽ እንዴ ፍቅረኛ የሚያዝ ሙሉ መብት አለው አይመስልሽም እንዴ መብቱ ነው ከልጄ ሞግዚት ውጭ ከፈለገው ሴት ጋር ፍቅር መጀመር ይችላል ከእሷ ጋር ግን አይሆንም በጭራሽ አይሆንም ወይዘሮ ሲና ውዴ ማሁ ወይ አጋ ከገበታ ላይ አትነሳ እንጂ ማሁ እናንተም እዚህ ናችሁ ኧረ ግድ የለም ተቀመጥ ሐሜትን ብቻዋን አትተዋት እቀመጣለሁ እሺ እሺ ለ
ለካ ወነትሽ ነው ኡርፎ ውስጥ ዘመድ አለሽ አሜት እንዴት ደስ ይላል አናውቅም ነበር ለምን አላስተዋወቅሽንም የማትረባኩነ ማሁ ከዚህ ውጪ ምን ልልችላለሁ ምንም ልላልችልም በቃ እንደዚህ ጉድ ያደረገኝ ያ የተረገመ መመጃን ትንሽ አለቃ ያልን ስና ሞግሰው መስመሩን አለፈ በፈጣሪ አይ አሁንም እኮ ያዩን ነው አው ያየን ነው ዘናቤ ቺርስ ይቅርታ አድርግልኝ እባክሽን ይቅርታ አድርግልኝ ረጋ ብዬ ብራመድ ኖሮ መጻፍሽ እንደላበላሽብሽም ነበር ይቅርታ እንዳንተ ጉዳሽ ተስፋ አደርጋለሁ እባክህ አትደናገጥ ችግር የለውም ያጋጥማል ተመለስ እንጂ መመጫን ንቃ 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 እንጂ ንቃ ነው መመጫን ንቃ እባክን መመጫን ንቃበል እባክን ንቃበል መልስልኝ እንጂ መመጃን ይሄን ባህሪውን ለምጃለሁ ደረቅ አፍቃሪ እኮ የትም ቆንጆ ሲያይ ድርቅ ብሎ ነው የሚቀረው እቺ ልጅ ማናገር አለብኝ ጓደኞች እባካችሁ እርዱኝ አላቀና ዞር ብላ እንኳን አታየም ዝም ብለ በባዶ ሜዳ አትልፋ ከከተሞች ቆይታ ስለመጣሽ በጣም ብዙ ነገሮችን ታውቃለች ምን ያህል ብትፈልጋትም እሷን መቅረብ ቀላል አይደለም ኡፍ እንዲፈታ ከማንም ሰው ጋር አትቀራረብም የሚጠጋት ሰው በሙሉ ሽምቅቅ ብሎ ነው ወደ መጣበት የሚመለሰው ሴቶች ሩሩ ወንድ በጣም ነው የሚወዱት እና እዚህ ትምህርት ቤት ውስጥ በጣም ሩሩና አማላይ ወንድ ማን ነው እኔ ነኝ አሁን ከመንገዴ ሁላችሁም ዞር በሉ ሰላም እኔ መመጃን እባላለሁ ይቅርታ ስምሽ ማን ነበርሽ ስሜን እኮ አነገርኩም ለምን ምን ነው ሚስተር ነው ስሜ ያን ያህል አስፈልጊ ነው እንዴ አዎ ነው ምክንያቱም መቼም እንዳንቻለች ውብ ቆንጆ ስም እንደሚኖራት ግልጽ ነው ሙጅጋን ስሜ ሙጅጋን ነው ስላወኩሽ ደስ ብሎኛል ሙጅጋን መቀመጥ እችላለሁ የዚህ ትምህርት ቤት ተማሪ አይደለሽም እንዴ አይ ለትምህርት ቤቱ እንግዳ ነኝ የማን እንግዳ ነሽ አዲስ አይደለህም አንተንም በደንብ ነው ማውቀ እንዴት አርገሽ ማለቴ በስም አውቀሃለሁ እዚህ ትምህርት ቤት በጣም ታዋቂ ነህ ያው በርግጥ እኔ ጉራ አልወድም ግን በጣም ትክክል ነሽ ጓደኛዬ ጀግና ነው በሁለቴ ቀልጅ ታላፈዘዛት እኮ አሁን እቺ ምን አኑ ቆንጆ የሆነ ሸፋፋ ነገር ናት ጸጉሯ ራሱ በጣም ነው የሚያስጠላ ምን ሆነሻል ሽሪን ቅናት አይሰማሽ እንጂ የእውነት በጣም ቅናተኛ ነሽ እሺ በስራ ልታዋራኝ ይገባልሽ ማው ካሜት ጋር ቁም ነገር ያሰብክ ነው የምትፈልጋት ለቁም ነገር ከሆነ እኔ ምንም ማለት አልችልም ነገር ግን በደንብ አድርገ ስማኝ ጊዜ ማሳለፊያ ልትጠቀምባት ያሰብክ ከሆነ እመነኛ አለቅ ሐሳባይ ጓሽስማ በዚህ ጉዳይ ላይ ፈጽሞ ልትጨነቅ አይገባሽም ካሜት ራስዋናት ከማንም ቀድማ የምትገርለው ስማይ ልጄ ካገኛ ሐሴት ጋር ፍቅር መጀመር አትችልም መቼም ይሄንን ማውቃለብ አጋ ትክክል ነው መቤት ልጅቷ እንደ ሌሎቹ ሴቶች አይደለችም በቃ ይሩሜላ አውሬ በሏት መናገር ያለብኝን ነግሬያለሁ ራስን ሰብስብ አለበለዚያ ችግር ውስጥ ትገባለህ ከዛ ዞር ብለን ስናይ ርዕሰ መምህራችን ሳዲቅ እየመጣ ነው ከዛ ሹልክ ብለን ወጣ የእውነትን ነው እንደዚያ ያደረጋችሁት እናንተ እንደሆናችሁ አላወቀም እንዴት ሊያውቅ ይችላል ርዕሰ መምህራችሁ ያን ያህል ምስኪን ነው እንደዚያ ብለሽ እንኳን አታስቢው ግን ምን እንደሆነ ታውቂያለሽ ውዷ ምጅጋ ምንድን ነው ርዕሰ መምህራችን ይወደኛል እውነትን ነው አዎ ያኛው ነው አዎ ርዕሰ መምህራችን እሱ ነው ተቀመጪ እንግዳ ስለሆንሽ ምንም ፍራት ሊሰማሽ አይገባም እኔ አለሁልሽ እሺ እንዴት ነህ መመትጃን ደህና ነኝ
ስለነገርከኝ መምህር አመሰግናለሁ። እዚህ ምን ይያደረክ ነው? ጓደኛዬ ትምርት ቤታችንን ለማየት መንገድነት መጣ ነው። ለክ እንደ ቤቷ እንዲሰማት እየተንከባከብኳት ነው። ሙጅጋን ትባላለች ተወቃት። እሱ ደግሞ ሳዲቅ። ሙጅጋን? አቤት አባዬ። ኒድ አባዬ ነሽ? አዎ አባቷ ነኝ። እየተንከባከብኳት ነው የሚል ምናምን ነገር መስማት አልፈልግም። ልጄን ለማታለል ስትሞክር ትንሽ አታፍርም? አይደለም እኮ መምህር እንዴ። በቃ ዝም በል መመትጃን፣ ወደ ክፍል ሂድ። ግን እኮ ኦኬ አይደለም መምህር፣ ተሸውጄ ነው። አልሰማኝም እንዴ? እስካሁን እዚህ ነህ? አንቺንም አመሰግናለሁ ሙጅጋን፣ አመሰግናለሁ። እድሜ ላንቺ የወረሰ መምህራችን ጋር አጣላሽኝ። አመሰግንሻለሁ። በቃ ሂድ ከዚህ መመትጃን፣ አሁኑኑ ሂድ። ምን አይነት አጣጥ ብሰራ ነው? ከጧት ጀምሮ ሲጮህብ ነበር። ምን ማለት ነው? ቆይ አንተ ግን እኔን እዛ ምግብ ቤት መሰር ትክክል ነው እንዴ? ተሸጉደናል። በዛ ላይ ደግሞ ያልበሰለ ምግብ አቀርበውልን ምንም አልጠገብንም ነበር። እኔማ የመጣሁ ከኦርፋ ስለሆነ ቆንጆ ከባ ያለበት ምግብ ቤት ተወስደኛል ብዬ አስቤ ነበር። ግን ምን ዋጋ አለ? ወይ አንተ አትራባም። እውነትሽን ነው አሚየት፣ ከባ ብንበላ ደስ ይልሽ ነበር። አሁንማ በቃ ተውማው፣ አንድ ያለፈ በቃ አለፈ። አሁን እያሳሰበኛለው ነገር በሚያቁን ሰዎች ፊት መዋረዳችን ብቻ ነው። አቶ አሊን ቀና ብዬ ማየት እንኳን አልቻልኩም። ወይዘሮ ሲነም የሆነ ነገር ባለችን ቁጥር ክው እያልኩ ነው ያለሁትኝ። ኡፍ ኡፍ። የእውነት አሳይሃለሁ ማሁ፣ ጠብቅ። ልክ ነሽ፣ በደንብ ታሳይኛለሽ። ምንድን ደግሞ ማሳየ? ጉዴን ነው የምታፈዩ። እየሳቅሽ ነው? አዎ እየሳኩ ነው፣ ግን የምስቀው በንዴት ነው። እሺ ግድ የለም ሳቂ። ስትናደጅም ሆነ ደስ ሲልሽ በደንብ አድርገሽ መሳቅ ትችያለሽ። እንገናኛለን፣ ለሁሉም ጊዜ ያለው። እኔም የምፈልገውን ነገር ሳገኝ በደንብ አድርጌ ነው የምስቀው። ይሄ ነገር ሲያበቃ ስለዚህ ጉዳይ በደንብ አድርገን እናስብበታለን። እሺ ና እና ውሰደኝ ስትኝ በሁለት ደቂቃ ውስጥ በርሽ ላይ ከችላለሁ። ከዚህ በኋላ የምትኝ ነገር ሁሉ ያለምንም አንገራገር በደስታ ነው የማደርገው። እና ደግሞ ከዚህ በኋላ ሚስጥር የሚባል ነገር አልፈልግም፣ ሁሉንም መስማት ፈልጋለሁ። ገባክ? ነገሮች ሲረጋጉ በድጋሚ ተገናኝተን እንገባበዛለን። እባክሽን እሺ በይኝ ሀሚየት፣ እባክሽን እሺ በይኝ። እንግዲህ አስብበታለሁ። በቃ አስቢበት፣ በደንብ አድርገሽ አስቢበት ሀሚየት። በቃ ዝጋው ማሁ፣ ስልኩን ዝጋው አልኩ። ራስሽ ዝጊው እንጂ። ፈጣሪ ሆይ በጣም ኃይለኛ ሴት ናት። ማሁ ማሁ። መጣው መጣው። ትዕግስት የሚባል ነገር የሌላቸው ሰዎች። እናቴ ስማ ነች ይሄን ያደረገችው። ዛሬ ማሁ መመገብ ያለበት ምግብ ይሄን ነው ብላለች። ቆይ እሺ ለምን? ምንድን ነው ይሄ? እኛ ምን በላው የተለየ ነው? እናቴ ስማ ምስር አዘጋጅታልሃለች እና ከዚህ በኋላ የምትበላው እንደዚህ ነው። እሺ እንዴት እንደሚበላ ለእኛ ሳታስተምረንም። አሁ ሁላችሁንም ዋጋችሁን እሰጣችኋለሁ። በእናንተ ቤት ቀልዳችሁ ሞታችኋል። በሉ ይህንን ምግብ ከዚህ አንሱ። አትበሳጭ ማሁ፣ ቶሎ ታረዣለ። አብሬህ መቀመጥ እችላለሁ? አትችም። አባትሽ አናዶኛል። እባክህ አትናደድበት። ለምንድን ነው የርዕሰ መምህራችን ሳዲቅ ልጅ እንደሆንሽ ያልነገርሽ? ስላደረጋችሁት ነገር ስትነግረኝ በጣም ተመስጬ ስለነበር ላቋርጥ አልፈለግኩም። እና በእኔስ ትዝናኝ ነበረ? ይቅርታ። ከሁለት ቀን በኋላ ከዚህ ሄዳለሁ እና ተጣልተን እንድንለያይ አልፈልግም። ወዴት ነው የምትሄጁ? ወደ ስዊዘርላንድ። አጎቴ የሚኖረው እዛ ነው እና እኔ የምማረውም እዛ ነው። ወደዚህ የመጣሁት ለትንሽ ጊዜ ለረፍት ነው። ወይኔ ሲያናድድ! መቼ ትመጫለሽ? ሁለተኛ መንፈቅ ዓመት ላይ ተመልሼ ስመጣ እንገናኛለን። አዎ ምናልባት፣ ማለት አባትሽ ከፈቀደ ማለት ነው። አንድ ደስ የሚል ነገር ልንገርህ፣ አባዬ በጣም ነው የሚወድህ። እሱን አውቃለሁ። ሁሉንም ተማሪዎችን በጣም ነው የሚወደን። ከላይ ስታዩ ኃይለኛ ይመስላል፣ ግን አባትሽ በጣም ምርጥ ሰው ነው። ነይ እንሂድ ልጄ። በቃ እሺ፣ ቻው። ደህና ሁን። ቻው። በቃ ምን ተፈጠረ?
ከሁለት ቀናት በኋላ ትሄዳለች። በጣም ነው የሚያናድደው። ፈጣረ ለጓደኛዬ ሳገናኛቸዋል። ለማንኛውም ግን ቺንጋን በጊዜ ተገላግለናታል። ታውንጂ በይ ፍጠኝ። በጣም አርፍደናል፣ ፍጠኝ። ተረጋግ እንጂ ጓደኛ፣ ስፖርት ቤት የምትሄጂው ለኔ ሰምራሽ እኮ ነው የሚመስለው። ምን የሚሉት አነጋገር ነው? ላንቺ ብዬ በሄድም አርፍድ አልፈልግም። አይ ውዴ፣ ስቀልድ ነው፣ ዝም ብዬ ነው። በይ በቃ ፍጠኝ፣ ዛሬ በጣም ስንፍ ብለሻል ደግሞ። ውይሽ በቃ ኡፍ። ልጄ አንድ ሁለት ሰዓት የሚያቆይ ስራ አለብኝ። ከፈለግ ከሆነ ሰው ጋር ወደ ቤት ልላክ፣ ካልሆነ ደግሞ ፊልም እያየጠብቀኝ አብረን እንሄዳለን። ምን ታስባለህ? እጠብቀዋለሁ፣ ግን ፊልም አላይም። እሺ ካልክ። አሊ ስብሰባው እኮ ሊጀመር ነው። ልመጣ ነበር። አንተ መምጣት ትችላለህ መምትያል፣ በዛውም ከአባትህ ልምድ መቅሰም ትችላለህ። አይ ይቅርብኝ፣ አልፈልግም። እሺ እሺ፣ በቃ እንሂድ። በቃ እንሂድ። አባዬ መጣሁ። ስልክ ልሰጠኝ ትችላለህ? እናቴ ጋር መደወል ፈልጋለሁ። ጠረጴዛው ላይ ባለው ስልክ አትደውልላትም? አይ በቪዲዮ እኮ ላወራት ፈልጌ ነው። እሺ በቃ ይኸውልህ፣ ይኸው ሰላም መመጃን። እናቱ የለችም እንዴ? እናት እዛ ጋር ናት። እንዴ አርዙ፣ ያ ሰውዬ ማን ነው? አርዙ የት ነው ያላችሁት? እሱ አሰልጣኛችን። ምን ያንተባትብሻል? ተናገሪ እንጂ። ስፖርት ቤትን ስፖርት እየሰራን ነው። አሊ ሲነም፣ ያ ሰውዬ ማን ነው? እየነካካሽ የነበረው ሰውዬ ማን ነው? ቆይ ለምንድን ነው የጠየቁሽን የማትመልሽልኝ? እንዲሁም ራሴ መጥቼ አረጋግጣለሁ። አሊ እባክህ መጀመሪያ ተረጋጋ። አሊ እባክህ እንደዚህ አይነት የቅሽም ስራ እንዳትሰራ። ባለቤትሽ ነው እንዴ? ሰላም ወንድሜ፣ እንዴት ነህ? ከባለቤት ጋር ስፖርት እየሰራ ነው፣ መምጣት ትችላለህ? አዎ ትክክል ነህ። አዎ ባለቤቷ ነኝ። ከአንተ ጋርም ስፖርት እንሰራለን። ለመጣው ሰው ጠብቀኝ። እሺ እሺ። ተረጋጋ እንጂ አባዬ። እናቴ መጥፎ ነገር አደረገች እንዴ? አንድ ነገር ልጠይቅህ። ሲነምን ከዛ ሰውዬ ጋር አይተሃታል? እና አርዙንስ እየነካት ነበር? እባክህ ሳትደብቅ ንገረኝ። እብድ ነህ እንዴ? ስለ አንተና ስለ አርዙ የማሰብበት ጊዜ የለኝም። ምን ያገባኛል? ስለተፈጠረው ነገር ማሰብ አልፈልግም። ያ ሰውዬ ሲነምን እንደነካት አርዙንም ከነካት ልኩን ነው የማሳየው። በጭራሽ አለቀው ወንድሜ፣ እውነቴን ነው አለቀው። አጨቅጭቀኝ፣ አለበለዚያ እጅህን ነው የምሰብርልህ። ቡለንት፣ አያገባኝም። ስለ አንተና ስለ አርዙ አያገባኝም። አሁን እንሂድ። በቃ በቃ እንሂድ። እንዴ ምን ነካችሁ? ወዴት ነው እየሄዳችሁ ያላችሁት? ስብሰባ አለ ነው። ስብሰባው ገደል መግባት ይችላል። እሺ የሆነ ሰው ፈልገሽ መመት ጃን ወደ ቤት እንዲወስዱ ታውቃለህ። አምላኬ ሆይ! ኡፍ! ወይ ኡፍ! በድጋሚ ችግር ሊፈጥሩ ነው። እባካችሁ ሰውነታችሁን ብዙ አታጨናንቁ። አሁን ላይ ሰውነታችሁ በጣም ጥሩ ሁኔታ ላይ ነው ያለው። ከዚህ በኋላ ቀለል ያሉ የማሳሰቢያ ስራዎችን የምንሰራ ይሆናል። ባሎቻችሁ ሲመጡም ይህንኑ እነግራችኋለን። እናም ደስተኛ ይሆናል። ባለቤቴን ፈጽሞ እንደማታውቀው ግላንትንም አታውቀውም። በጣም ስርዓት አልባ ሰውዬው። ቆይ ምንም ነገር ከማድረግ በፊት ልትሰማኝ ትችላለህ? ምንድን ነው የምሰማሽ? ሁሉንም ነገር መጀመሪያ ተረጋጋና ሰማኝ። ምንም ነገር አለ? አንተ ራስህ ኪራ፣ እዚህ ማንም ማንንም አይነካም። ወንድሜ እኮ ስፖርት ማከን ነው። ዝጋ እባክህ ወደዛ። እረፍ አልኩኝ። በቃ ይበቃችኋል። ራሳችሁን ከዚህ በላይ አታዋርዱ። በቃ ውጡ፣ አሁን ከዚህ ውጡ። ትሰማላችሁ? በፍጥነት ከዚህ ውጡ። ውርደት! ይህንን ማድረጋችን ውርደት ነው። አዎ ንገረኝ እስኪ፣ ከዚህ በላይ ምን አይነት ውርደት ይኖራል? ያደረገው ነገር ትክክል አይደለም። እባክህ አታናደኝ። በቃል ከዚህ ተው። በቃ ማሬ እንሂድ። በቃ እሺ፣ ወደ ቤታችን እንሂድ። ይቅርታ መምህር። ቆይ ለምንድን ነው ይቅርታ የምትጠይቂው? እባክህ ዝም ብለህ ልትሄድ ትችላለህ? በቃ ከዚህ እንሂድ። በቃ እንዲያውም ስልኩን ልቀበል። ማሬ ሆይ ዝም ብለህ ሂድ፣ አይሆንም። እንገናኛለን ውጭ፣ አይቀርም። ይቅርታ። ና እስኪ። በጣም ታሳፍሪያለሽ። ከዚህ በላይ ምን ይፈጠር? ዋሽተሽኛል እኮ። ወይ ፈጣሬ፣ የተናገርኩት እውነት ነበር። አሰልጣኟ ቀዶ ጥገና ስላደረገች በእሷ ፋንታ የመጣ ሰው ነው። በቃ እና ታዲያ ለምንድን ነው የዛኑ ጊዜ አልነገርሽኝ? የጠየከኝ ጊዜ እሱ አሰልጣኛችን አልነበረም። አሰልጣኛችን ሁሊያ ነበረች። ሲቀየር ወዲያውኑ ልትነግርኝ ይገባ ነበር። ይህንን ለማወቅ ደግሜ መጠየቅ ነበረብኝ? ለእንዳንተ አይነት እብድ ባል እንደዚህ አይነት ነገሮችን መንገር ይከብዳል። አሊ፣ ለዛ ነው ያልነገርኩ። እኔ እብድ ነኝ? እብድ ነኝ አደል? ሁልጊዜ ሟሸው እኔን መመስልሽ አደል? ወይኔ ፈጣሬ! ብራቮ ሲነ፣ ምንም መጥፎ ነገር አላደረግኩም። ይህንን ያህል ንጹህ ሰው ከሆንሽ ለልጅሽ ጉቦ ስትሰጪ የነበረው ታዲያ ለምንድን ነው? ስላስፈራኝ ነው። ስትናደድ ምን እንደምታደርግ ጠንቅቄ አውቃለሁ። ትኩረት ልታደርግ የሚገባሽ የሚያናድደው ሰው ላይ መሆን ነበረበት። በጣም ምስኪን እኮ ነሽ፣ የዋህ ነሽ። ምን እያልክ ነው ቡለንት? ምርጧ ጓደኛሽ ሲነም እስካሁን ስታጃጅልሽ ነበር። እሷ ማድረግ የፈለገችውን ነገር እያደረገች ነበር። አንቺ ግን እስካሁን ድረስ ይህንን እንኳን አታውቂም። በጣም የዋህ ነሽ። አጠገብሽ ሆና ተጫወተችብሽ።
ላንቺ ብዬ ነው ስፖርት የምሰራው ያለች ሁኔታው ግን ለራሷ አጥቅም ነበር በጣም ስትቀልድብሽ ነበር ንግግርን አስተውል ወይ ጉድ እንደዚህ ብታደርስ ምን ችግር አለ ስፖርት ቤት መሄድ መፈለጓ ምንድነው ችግሩ ስፖርት መስራታችሁ ችግር የለው ችግሩ ያለው ስፖርቱን እንድትሰሪ የሚያግዝሽ ሰው ጋር ነው የምትናገረው ነገር ማመን አልችልም ቡለንት ሁሉንም ሰው ልክ እንደራስ አድርገህ ነው የምታየው የምታየው ነገር በሙሉ በተቃራኒ ነው የምትወስደው በጣም ነገረኛ ሰው ነህ ነገረኛ አዎ ነገረኛ ነህ ማድረግ የምትፈልጊው ነገር በሙሉ ማድረግ ትቻለሽ ካንቺ ጋር ምዳረቀው ዝም ብዬ የምትፈልገው ነገር ተናግረ መሄድም አትችልም ነኝም ታዳምጠኛለ ቡለንት እንኳን ደስ ያለህ ጓደኛዬንም ለምምሬንም አጥቻለሁ የሚገርም ነው ወይ ፈጣሪ ሲጀመር ስፖርት የምትሰሪው ለምንድን ነው ክብደት ለመቀነስ አይደል እኔ እሱን እንድታደርጊ ያደርግሻለሁ ውይ እሺ የማደርገውን ያውቃለሁ እሺ በሄጂ ጎበዝ በርቺ ጎበዝ ጎበዝ እንደዛ በጣም በይ መሬት ላይ አስቀምጣለሁ እንጂል የምር በጣም ደክሞኛል ፍጥነት በቃ ተወኛልኩ ምርጥ አሰልጣኝ አግኝተሻል ፍጣኝ ቶሎ በይ ዘማኛለህ ከነ ፍጥነት ገደልኩ ቶሎ በይ ፍጥነት ፍዛት ጋብዘኛለህ አይደል አባ መጀመሪያ ሰላም አትለኝም እንዴ ይቅርታ አባዬ ግን ቤት ያለው የቅጠላቅጠል ምግብ በጣም ስልችት ብሎኛል ልክ ነህ ግን ለእናቴ የማትነግራት ከሆነ ቃል እገባለሁ ርዕሰ መምህር ሳዲቅ ቢሮ አለ እንዴ ከመጣሁ የቀር ሰላም ልበል ርዕሰ መምህር ሳዲቅን ተወው አባዬ ምን ይሰራላል ለምን አሁን ደግሞ ምን አድርጎ ነው እነግርሃለሁ ግን ታሪኩ ረጅም ነው አውቄዋለሁ እዚህ ምን እየሰራህ ነው እንድናወራ ፈልጋለሁ ሰማኛለህ ከአንተ ጋር የማወራው ምንም ነገር የለኝም ለሚል የዚህን ያህል ቀላልማ አይደለም ነይ ካሜራል ጋር ያለው ሰውዬ ማን ነው አላውቅም ከዚህ በፊት አይቼው አላውቅም ግን ቀልቤ ለወደደም ክፉ ነው በልና ግባ ዝምበይ ዝምበይ ከዚህ በኋላ ሁሌም ቢሆን ስልክ ስደውልሽ እንድታነሺ እሺ ሰምተሽኛል አይደል ታነሻለሽ ምን ልናደርግ ነው አላውቅም ታዲያ ለምንድን ነው የምንከታተላቸው የሰውየው ሁኔታ ምንም ደስ እያለኝ አይደለም ስሚኝ እመነሽን ስሚኝ የሆነ ነገር እየተፈጠረ ነው አባዬ ተመለሽ ብዬሻለሁ ሜራል እንድመጣ አታድርጊኝ ለምንድን ነው የምጮህባት እሺ በቃ ለውጣ ነው እጭ ሄሎ መምህርት ከረበሽኩሽ ይቅርታ አድርጊልኝ ግን ስለ አንድ ጉዳይ እንድናወራ ፈልጌ ነበርና ቤትሽ መጥቼ ለአንድ ለአምስት ደቂቃ መነጋገር እንችላለን ጥሩ በቃ እሺ እንገናኛለን ልጆች መምህርት እናት ሰላም ብላለች አሁን መምህርቷን ልታናግራት ወደ ቤቷ ሄዳለች መምህርት ምራል ችግሩን ለእናት የምትነግራት ይመስላል ምናልባትም ልትነግራት ትችላለች እናት ነገሩን ማወቅ ከፈለገች በደንብ አድርጋ ታሳምናታለች እሱንም አውቃለሁ ግን አባዬ ያ ሰውዬ መምህርት ምራል ላይ መጥፎ ነገር አድርጎ ቢሆንስ ያደርገው አይችልም እርግጠኛ ነው አይደል አዎ ልጄ እርግጠኛ ያደረገ ነገር ምንድነው በየጋዜጦቹ ላይ ብዙ ዜናዎች ይወጣሉ ሴቶች በጣም ብዙ ጥቃት ይደርስባቸዋል አስተማሪ ላይ የሚሆነ ነገር ደርሶባት ቢሆንስ? ተው እንጂ ልጄ ምንም ነገር አይደርስባትም እንደዚያ ትጨነቅ አስቀድሜ ባውቅ ኖሮ በደንብ ተዘጋጅቼ እጠብቅሽ ነበር ወይዘሮ ሲና አረ በቃ ምንም ችግር የለውም እንደዚህ ተዘብራርቆ ስለመጣሽ በጣም ይቅርታ እባክሽ ተቀመጪ ዝም ብለሽ ነው የምትቸገሪው መምህርት ምራል ብዙ ነው ያልቆይም
ያው መነጋገር የሚገባንን ተነጋግረን ቶሎ ይሄዳለሁ። ታይ እንጂ ወይዘሮ ሲናም ከስንት ጊዜ አንዴ እኮ ነው የምትመጪው። ምትሄጂበት ከሌለ ትንሽ እንጫወታለን። ሻይ እያፈላሁ ነበር፣ ብንጠጣ ደስ ይለኛል። ከፈለግሽ ደግሞ ቡና እፈላልሻለሁ። አይ ምንም ነገር አያስፈልገኝም መምህርት፣ በጣም አመሰግናለሁ። አንድ አፍታ ላናግርሽ ስለፈለግኩ ብቻ ነው የመጣሁት። እሺ፣ ምንድን ነው? በስልክ ስለ ጉዳዩ ምንነት አልነገርሽኝም ነበር። አዎ አልነገርኩሽም፣ ምክንያቱም አሁን ራሱ ከየት መጀመር እንዳለብኝ ራሱ ግራ ገብቶኛል። ማለት ያለሽበት ሁኔታ ትንሽ አስፈርቶናል፣ ደህንነትሽ አስግቶናል። ስለ እኔ? ስለ እኔ ነው? አዎ ስለ አንቺ። ዛሬ መህመት ጃንና ባለቤቴ መንገድ ላይ የተፈጠረውን ነገር አይተው ነበር እና ነገሩ ሁላችንም ትንሽ አስጨንቆናል። ቆይ አንዴ ይቅርታ አድርግልኝ፣ ሻዩ ሳይደርስ አይቀርም። አንዴ መጣሁ። ሻያችን አንድ ሁለት ደቂቃ ይቀረዋል። መምህርት ሜራል፣ አሁን ወደዚህ ስገባ ሰውየው ወንበር ላይ አይቼው ነበር እና መህመት ጃን የሚያዩት ሰውዬ ይሄው ነበር። ይኸውልሽ መምህርት፣ በእርግጥ በግል ህይወትሽ ውስጥ ጣልቃ የመግባት መብት የለኝም፣ ነገር ግን ጉዳዩን ማወቅ አለብኝ። ሰውየው ማን ነው? ከአንቺ የሚፈልገውስ ምንድን ነው? ንገሪኝ እስኪ። ደሚር የቀድሞ ፍቅረኛዬ ነው። እያስፈራራኝ እና እየዛተብኝ ነው ወይዘሮ ሲና። አይ እውነትሽን ነው?